ለምን ይህን ቪዲዮ ከፈታችሁት? ፈጣሪ እንደሌለ ታስባላችሁ እንዴ? ወይንስ ተጠራጠራላችሁ? ይህንን የጠየኳችሁ ምክንያት አብዛኛውን በከተማ የሚኖር ሰው ይህ አማኒ የሆነ ስለመጣ ነው። የሚሄድበትና የሚሆነው ሲጠፋው በቻርልስ ዳርዊን ቲዮሪ ራሱን አስሮ በአስተሳሰብ ባርነት ተገዝቷል። ለምን ይመስላችኋል ስትጸልዩ ሀሳባችሁ የሚበታተነው? ለምን ይመስላችኋል አንዴ ፈጣሪ አለ አንዴ ደግሞ የለም እያላችሁ በሀሳብ ማዕበል የምትዋዥቁት? እውነት እላችኋለሁ የአምልኮን ስርዓትና የአምላክን ስም የከፋፈሉት ሰዎች እንጂ የዓለም አምላክ አንድ ነው። አልተከፋፈልም፣ አይከፋፈልም፣ ሁሌም አንድ ነው። ይህ ቪዲዮ የተሰራው የአማኒ ለሆናችሁት ፈጣሪ የለም ብላችሁ ለደመደማችሁ ሳይሆን ፈጣሪ መኖሩን እየተጠራጠራችሁ ላላችሁ ነው። ችግሮች ከአቅማችሁ በላይ ሲሆኑ፣ ያላሰባችሁ ዱብዳ አናታችሁ ላይ ሲወርቅ፣ አይ ፈጣሪ የለም አንድ ደግሞ ሲልላችሁና ሲሰምርላችሁ ፈጣሪ ተመስገን እያላችሁ ታመሰግኑታላችሁ። ርዕሱን ፈጣሪ የለም ያልኩት በምክንያት ነው፣ እንደምትከፍቱት ስላወቁ ማለት ነው። ምናልባት ሰዎችን ፈጣሪን የለም እንዲሉ ያደረጋቸው አንዱ ምክንያት በሂስትሪ ትምህርት ውስጥ የተካተተው የሳይንቲፊክ ኢቮሉሽን እና ቻርልስ ዳርዊን ቲዮሪ ተብሎ እንደ ትምህርት በሚሰጠው ክፍል ላይ ነው ብዬ አስባለሁ። ሰዎች የሚጠራጠሩት መጀመሪያ እኮ ይህ ትምህርት ለምን በትምህርት ፖሊሲ ውስጥ ተካተተ፣ ቻርልስ ዳርዊን ማን ነው፣ ለምን ይህን ሀሳብ ማሰብና ለማስተማር ተፈለገ የሚሉትን ጥያቄዎች መመለስ ይኖርባቸዋል። እነዚህ ከላይ የጠቀስኳቸው ጥያቄዎች ሁሉንም መመለስ ላይጠበቅባችሁ ይችላል። ቻርልስ ዳርዊን ማን ነው እና እንዴት ይህንን ሀሳብ ሊያስብ ቻለ ብሎ መጠየቅ ብቻ መልሱ ላይ ያደርሰናል። በድሮ ዘመን አንድ ቻርልስ ዳርዊን የተባለ ሰው ይኖር ነበር። ታዲያ ይህ ሰው በድንገት ልጁ ትታመበትና ልጁን ለማሳከም በየሐኪም ቤቱ በየሆስፒታሉ ሲዞር ቆይቶ ልጅቷ ከተመረመረች በኋላ ዶክተሮቹ ልጁ የመዳን እድል እንደሌላት ይነግሩታል። በዚህ ጊዜ ነበር ቻርልስ ዳርዊን ፊቱን ወደ ፈጣሪው ያዞረው። ከዛም ፈጣሪ ሆይ ልጄን አድንልኝ እያለ መማፀን ጀመረ። ከጥቂት ቀናት በኋላ የአምላክ ፍቃድ ሳይሆን ቀርቶ ልጁ ትሞታለች። ከዚያም ቻርልስ ዳርዊን ምን ነው ፈጣሪ፣ ምን ነው አድንልኝ ስለ ጭራሽ ትወስድብኛለህ ብሎ አማረረ። በዚህ አላበቃም። ፈጣሪውን ለመበቀል አሰበና የፈጣሪውን ስም የሚያጎድፉ የሚያጥላሉ ሀሳቦችን ሲያወጣና ሲያወርድ ቆይቶ ፈጣሪ ሰዎችን አልፈጠረም፣ ቢፈጥርማ ልጄን ያድናት ነበር አለ። ፈጣሪ የለም እኛንም ቢሆን አልፈጠረንም ብሎ ደመደመ። ከዚያም ይህንን ሀሳብ እንደ ቀልድ ለማህበረሰቡ ነዘው። ማህበረሰቡም እንዳንተና እንዳንቺ መጠራጠር ይጀምራል። ቀጥሎም ይህ ሀሳብ ባለበት አካባቢ ተንሰራፋና በጥቂት ሰዎች ተቀባይነት አግኝቶ ቀጠለ። እንዲህ እንዲህ እያለ ከአንድ ተራ ሰው የፈለቀው ሀሳብ ኢንግላንድን ጫፍ እስከ ጫፍ አዳረሳት። አብዛኞቹ ተቀበሉት፣ ገሚሶቹ ደግሞ መጠራጠር ጀመሩ። ይህ ሰው የተሳካለት ይመስላል። የአመጣጥ ታሪኩም ይህን ይመስላል። ይህ ሰው ማለትም ቻርልስ ዳርዊን በ73 ዓመቱ በአፕሪል 1982 ዓመተ ምህረት አርፏል። ሀሳቡ ግን እንደ ትምህርት እየተሰጠ ይገኛል። ይህን ታሪክ ከሰማችሁ በኋላ ምን ተማራችሁ? ተገርማችኋል ብዬ አስባለሁ። ቅድም ፈጣሪ የለም ብላችሁ የተቀበላችሁ ሰዎች አሁን ምን አይነት ስሜት ነው የሚሰማችሁ? የፈጣሪን ስምና የአምልኮን ስርዓት የከፋፈሉት ሰዎች እንጂ የኔ እምነት ሰዎች ናቸው ስል የኔ እምነት ይበልጣል አንደኛ ነው ብለህ ለምታስበው ላይዋጥልህ ይችላል። ግን እመነኝ፣ ፈጣሪ አንድ ነው፣ ድንበሩም ሰፊና እልፍ ነው። ፈጣሪ አለ፣ አትጠራጠሩ። እርሱ ለእኛ የሚያስፈልገንን እንጂ የምንፈልገውን አይሰጥም። ሰዎች የፈለጉትን ሁሉ ማግኘት ቢችሉም ማኖሮ ህይወት ቅጣጣ ነበር። ለዚህ ነው ፈጣሪያችንን አጥብቀን መያዝ ያለብን። እሱ ሁሌም የኛ አገልጋይ ነው። ደግሞ የሚገርመኝ ፈጣሪ ወይም እግዚአብሔር አላህ ብለን ስሙን ጠርተን የለም ማለት ምን ማለት ነው? ይህ ደግሞ የሚያሳየው ለመቀበል አለመቻላችንን እንጂ አለማረጋገጣችንን አይደለም። ሌላኛው ፈጣሪ የለም እንድንል ያደረገን ነገር ሶሻል ሚዲያው ይመስለኛል። እንዴት መሰላችሁ? በብዛት ከ98% በላይ የሚሆኑት በሶሻል ሚዲያ ላይ የሚተላለፉ ሀሳቦች፣ ቪዲዮዎች፣ ጽሁፎች እንድናመሰግን ሳይሆን እንድናማርር የሚያደርጉ ናቸው። ለምሳሌ ታመው ከዳኑ ሰዎች ይልቅ ሶሻል ሚዲያውን ያጠለቀለቁት ችግር ያለባቸው ሰዎች ናቸው። ይህ ደግሞ አይፈጣሪ ምን ነው ረሳህን ብለን እንድንጮህ ያደርጋል። በተለይ ደግሞ ሊተኮርበት የሚገባው ነጥብ የኢአማንያን ሀሳብ መንሰራፋት ነው። እነሱ ቢያውቁትም ባያውቁትም ወስነው አለማመናቸው ሳያንስ ሰዎችን ለማሳሳትና ወደ እነርሱ መስመር ለማስገባት የሚያደርጉት ጥረት አግባብ ነው ብዬ አላስብም። ስለዚህ የሚሻለው ማመን ነው እላችኋለሁ። እመኑ፣ ፈጣሪ አለ። እኛም ፈጣሪን ለማመን መመልከት አይጠበቅብንም።
ካየነው ማ እምነት ሳይሆን እውቀት ነው የሚሆነው በተሻለን አቅም ቤተክርስቲያን ወይንም መስጊድ በመሄድ ፈጣሪን እንመርመር ወደ እርሱ እንቅረብ እርሱ ደግሞ እኛ ወደ እሱ አንድ እርምጃ ስንቀርብ እሱ ሁለት እርምጃ ወደኛ በመቅረብ ፍቅሩን የሚያሳይ ድንቅ አምላክ ነው እኛ እሱን መረዳት አቅቶን እንጂ እሱ ከኛ ርቆ ወይም ሳይዝንልን ቀርቶ አይደለም አያምንም የሚባለው ሶክራትስ ራሱ ካለማመን ማመን ይሻላል ብሎ ተናግሯል ወነቱን ነው ማመን ይሻላል ፍልስፎች አያምኑም ምክንያታቸው ደግሞ እነሱ የሚያምኑት የሚታየ ነገር ብቻ መሆኑ ላይ ነው ታዲያ እናንተስ የፍልስፎች አይነት አመለካከት ነው ያላችሁ ወይንስ እንደ አማኝ ነው የምታምኑት መልሱን ኮሜንት ላይ አስቀምጡልኝ በዚህ ምድር ላይ እያንዳንዱ ነገር መነሻው እርሱ ነው አምላክ ፀሐይና ጨረቃን ያያዛቸው ምን ይመስላችኋል አየህ እርሱ ለዓለም የሚተርፍ ነው እንጂ ውስን አይደለም ፀሐይ ከእናንተ ቤት አምፖል የምትለየው ለሁሉ ብርሃን መስጠቷ ነው ለሁሉ ብርሃን መስጠቷ ነው አያችሁ ፈጣሪ ውስንነት የለውም የእናንተ ቤት አምፖል ወይንም ሳይንስ ግን ከሳሎናችሁ እንኳን መውጣት አይችልም ግዴታ ለጓዳችሁ ሌላ አምፖል ያስፈልጋችኋል ውስን ያልሆነ አምላክ ነው ያላችሁ አሁን ደህና አደራችሁ ተብሎ እግዚአብሔር ይመስገን ማለት ፋራነት ሆኗል እብሩ ፒስ ነው አለሁልሽ በማለት ተቀይሯል ችግሩ የመጣው ከመሰልጠን ወይም ከስልጣኔ ሳይሆን ለስልጣኔ ካለን አመለካከት ይመስለኛል ሰለጠንን ብለን እየዘቀጥን መምጣታችንን መረዳት ካቃተን እውነት ሰው መባል አይገባንም ከሰውነት ወርደናል ሰዎች ፈጣሪን ሰላም ይሆናሉ ለበጎ ነው በሚለው ሐሳብ ያምናሉ ይሄ ደግሞ መጽናናትን ይሰጣቸዋል አብዛኛው ሰው ግን ከማመስገን ይልቅ ማማረር ይቀናዋል ጧት ለመነሳት ዋጋ አይሰጥም ስንት የጧቷን ፀሐይ የማይት ድል ያልገጠማቸው እንዳሉ አያስብም እየባከነ ይኖራል እያንዳንዱ ሃይማኖት ፍቅርን እንጂ መጠላላትን አይሰብክም አንድነትን እንጂ ልዩነትን አያቀነቅንም መተቃቀፍን እንጂ መጠላላትን አያቀነቅንም ወደ ሃይማኖት ተቋማት መቅረብ ፈጣሪን ለመቅረብ አቻ የሌለው መፍትሄ ነው ኢአማኒ መሆን ማወቅ እርድና መስሎ ከተሰማ ተሳስተሃል ማወቅ ማመን እንጂ አለማመን አይደለም በመጨረሻ ማለት የምፈልገው ነገር ወደ ፈጣሪ ቀረቡ ነው የምላችሁ አዎ ሰምተኛል ያንተ መጠራጠር ሳይንስ ሌሎች ሰዎች እንዲጠራጠሩ አታደርግ ብትችል አንተም ወደ ቀልብ ተመለስ ለምን እንደው ፈጣሪ አለ ይያል ጊዜን አለ የለም ይያል ጊዜን የምትተፈው ይሄኮ የሥራ ፈትሰው ምልክት ነው ፈጣሪ መኖሩን ማረጋጋት ከፈለክ ወደ ተፈጥሮ ተመለስ ብዬ መከራለሁ ቤተክርስቲያን ወይንም መስጊድ አመሰግናለሁ ፈጣሪ አለ